ይስጥልን ውድ የቲያርቲ ሚዲያ ቤተሰቦቻችን፣ እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እኛ ጋር ሁሉም ነገር ሰላም ነው። ዛሬም ሰዓታችንን ጠብቀን አንድ እንግዳ ወደ እናንተ ይዘን መጥተናል። ከዛሬው እንግዳችንም ብዙ ነገር እንደምንማር እንደምናተርፍ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራም እንግዲህ የወጣቶችን ህይወት የሚዳስስ ከብዙ ነገር ላይ ወጥተው ግን አሁን እግዚአብሔርን የሚያመሰግኑ አስተማሪ የሆኑ ታሪኮችን የምናቀርብበት ዝግጅታችን ነው። እናንተን በጉጉት እንደምንጠብቁት እናውቃለን። አሁንም ቆይታችሁ ከኢቲአርት ሚዲያ ጋር ይሁን። እንኳን ደህና መጣ። እንኳን ደህና ቆያችሁ። እንዴት ነህ? ሰላም ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እስቲ መጀመሪያ ስምህን እንታወቅ። እሺ፣ ፍጹም መንገሻ እባላለሁ። እንደምትሰራው በሙያ የግራፊክስ ዲዛይነር ነኝ። እውነት? እኛም እንፈልጋለን። አግዘናለሁ ማለት ነው። አግዛቸዋለሁ፣ ችግር የለም። እሺ፣ እንግዲህ ፍጼ በጣም አመሰግናለሁ ጥሬን አክብረ እዚህ ድረስ ስለመጣክና ያለህን የህይወት አጋጣሚ ልታካፍለን ስለሆነ በእኔም በሚዲያም በተመልካቾችም ስም በጣም አመሰግናለሁ። እኔም በጣም አመሰግናለሁ። እንግዲህ ይሄ ፕሮግራማችን ምንድን ነው አላማው? የወጣቶችን ህይወት የሚዳስስ ነው። በጣም ብዙ ወጣቶች በተለያየ ስሜት ውስጥ ያሉ፣ ሱስ ውስጥ ያሉ፣ የብዙ ችግር ውስጥ ያሉ ግን መውጣት እየፈለጉ የመውጣቱን መንገድ ያላወቁ ተመልካቾቻችን ወጣቶች አሉ እና እንደናንተ አይነት በጎ ደግሞ ወጣቶችን አቅርበን ትምህርት እንዲያገኙበትና እንዲወጡበት የምናደርግበት ዝግጅታችን ነው። እግዚአብሔር ይመስገን እንግዲህ በጣም አትራፊ ነበር በዚህ አንድ አመት ውስጥ እና አሁንም በድጋሚ በጣም ነው የማመሰግነው። ስራህን አስትቼ ይህ እንዳመጣው ቀጣለ በጣም አመሰግናለሁ። እንግዲህ ፍጼ ከዚህ በፊት ዶንኪ ቲዩብ ላይ ቀርበ ነበር እና ብዙ ሰው ነበር ሼር ያደረግልኝ። እንደው ከዛ በኋላ ነው ያየሁት እና ታሪክክም በጣም ለእኛ ኮንተንትም በጣም ቆንጆ ታሪክም ስለሆነ ነው ቀጥታ ወደ ታሪኩ ስገባለን። ከዘጠነኛ ክፍል ጀምሮ ነው ያንተ ህይወት የጀመረው ማለት እንችላለን አይደል? እስከ ዘጠነኛ ክፍል ያለው ያው ኖርማል ላይፍ ስታይል ነው። ከዛ በኋላ ነው ያው ምን ተፈጠረ? ከዘጠነኛ ክፍል በኋላ ያው የወንድሜ ሀዘን ነው የገጠመኝ፣ ታናሽ ወንድሜ ማለት ነው። ከዛ ጊዜ ጀምሮ ያው በተፈጠሩት ያው ስሜቶች ያው ጓደኛም ስላልነበረኝ በወጣትነት ጊዜ በልጅነት ጊዜ እንደ አንድ ጓደኛ ብቻ ማየው የነበረው እሱን ነበር እና እሱ ካለፈ በኋላ ያው የብቸኝነት ስሜት ይሰማኝ ነበር። እሱ ያን ከዛ የብቸኝነት ስሜት ለመላቀቅ ሲባል ነው እንግዲህ ያው እንደ መዝናኛ ያየሁት ህይወት ያው ሱስ ውስጥ ከቶኛል ማለት ነው። ከወንድም ጋር እኩያሞች ነበራችሁ? መናገር መጠየቅ ከተቻለም ወንድም ያረፈበት ምክንያት? ወንድሜ ያረፈበት በሽታ አይታወቅም። ያው ድንገተኛ ህመም ነው። ከክፍለ ሀገር ነው የመጣው። እሱ ሐኪም ቤት ሲደርስ ነው እንግዲህ ህይወቱ ያለፈው ማለት ነው። እሱ በሽታው አልታወቅም። እንደዛ ነው ማለት ነው። ተቀራራቢ እድሜ ላይ ነበራችሁ? ተቀራራቢ እድሜ ላይ ኦልሞስት፣ ያው እንደ ጓደኛ ማለት ነው። ሁለት ዓመት ወይ ሶስት ዓመት ቢያንስ ነው ከኔ። አንዳንዴ ቤተሰቦቻችንን ይሄ በተለይ ቅርብ ስንወለድ ከሌላው ይልቅ ቤተሰቦቻችንን ጓደኛ በጣም ቤስት ፍሬንድ የማድረግ አይነት ባህሪ አለን ሁላችንም ጋር። እናንተ ጋርም አንተ ጋርም የነበረው ያ ይመስለኛል። እንግዲህ ወንድምን ማጣት ቀላል ነገር አይደለም። እግዚአብሔር ነፍሱን ይማረው። ከባድ ነው። በዛ ላይ ደግሞ አንተ ጓደኛህም ወንድምህም ሁሉ ነገርህም ነበርክና በዛ ላይ ልጅነትም አለ። እኔ እረዳለሁኝ ያ በዛ ህይወት እኔም እንደዚህ አይነት ነገር ስላጋጠመኝ በህይወቴ በጣም ከባድ እንደሆነ አውቃለሁኝ። ግን ያው ግዴታ ሲሆን ይለመዳል። እዚህ ከዛ በኋላ ወንድሙ ካረፈ በኋላ ህይወቱ እንዴት ቀጠለ? ያው ትንሽ ከበድ ይላል እውነት ለመናገር። በልጅነት እንደዚህ አይነት ስሜት ውስጥ መግባት አንኤክስፔክትድ ነው። እሱ ህይወት ወደ ሌላ አቅጣጫ ነው እንዲሄድ የሚያደርገው። በቃ እኔ የወሰንኩት ምንድን ነው ስፖርት ምሰራ ነበር፣ በአጋጣሚ ኳስ የምጫወት ነበር። ከእሱ ጎን ለጎን ግን መዝናኛ ቦታዎች መሄድ ጀመርኩ ማለት ነው። መዝናኛ ቦታዎች ሲባል ያው መጠጥ ሊሆን ይችላል፣ የተለያዩ ሱሶች ጀመርኩ ማለት ነው። እንደዛ እያለ ወደ ሱስ ህይወት ተገባ ማለት ነው።
ቀስ በቀስ ቀስ በቀስ በሂደት ነው ያው ስንገባው ሰፊ ነው ብዙ እድሎች አሉ እሱ ስለመግባት ብዙ ኦፖርቹኒቲ አለ በጣም ብዙ ሰው ያገዘናል እሱ ውስጥ እንድንገባ መንገዱም ክፍት ነው በጣም ክፍት ነው በሰፊ አቀባበል ነው የሚደረግልሽ እሱ ውስጥ ስትገቢ ያው መውጫው ቀዳዳ ነው የሚጠበው ማለት ነው ወጣቶችም የሚያቁት የምፈልገው ምንድነው ሱስ ሲጀምር የመጀመሪያ ጊዜ ያስደስታል በጣም ያስደስታል የመጀመሪያ ጊዜ ግን ጊዜያዊ ደስታ ነው እውነት በቃ ከዛ ህይወት ውጪ ደስ የማይል ስሜት እንዲህ ይፈጠርብሻል ነገር ግን ያ ፈጽሞ ስህተት ነው እንደዚህ አይነት ስሜት ከተሰማችሁ እውነተኛ ደስታ እሱ ከመሰላችሁ ፈጽሞ ስህተት ነው ማለት ነው እንደዛ ነው የተጀመረው እንዳልከኝ እንግዲህ ቀስ በቀስ ነው ሶስ ውስጥ የሚገባው በአንድ የሚሆን ነገር ስላልሆነ ግን ሁሉንም ሶስ እኮ የትኛውንም ሶስ እንጀምረው መጀመሪያ ላይ ደስ እያለ ነው በኋላ ላይ ግን አንዳንዴ እኮ የሆነ ቡና ሻይ እንኳን እኮ በጣም ሱስ ሆኖብን ለመውጣት እንቸገር የለ እንኳን ሲጋራ ጫት ቀርቶ ደግሞ ብዙ ወጣቶች እኔ ጋ የመጡ ወጣቶች ምን ይሉኛል መሰለ ሌላ ነገር ለማድረግ ገንዘብ አናገኝም ይሄ ሱሳችንን ለመጠቀም ግን ገንዘቡ ከየት እንደሚመጣ አናውቅም በቃ ተጠቅልሎ ይመጣል ቅድም ስላልከኝ ነው ሱስ ውስጥ ለማበረታታት ሰው አለ ስላልከኝ ነው እንግዲህ ፍጼ በልጅነት ነው ወደ ሱስ ህይወት የገባኸውና በአጋጣሚም ደግሞ ምን ሰማን ከአባት ልፈት በኋላ ያ ነገር ውስጥ ደግሞ በደንብ ገብተክ ነበር አይደል እስኪ ስለዛ ጫውት አክቹሊ በጣም ሱስ ውስጥ እንደገባ የሆንኩበት ታይም መቼ ነው ዩኒቨርሲቲ ስገባ ከዩኒቨርሲቲ በኋላ በጣም ሱስ ገብቻለሁ እዛም ዩኒቨርሲቲ የሚያገኘዋቸው የገጠምኳቸው ልጆች በዚህ ሱስ ውስጥ በደንብ ዲቴል እንድንገባ ነው የሆነውና እያ ላይ ዩኒቨርሲቲ ላይ ነው በጣም የዳበረው ማለት ነው ከዛ በኋላ ነው ከዩኒቨርሲቲ ወጥቼ ስመረቅ ጥሩ ስራ አገኘሁኝ ሶ ከዛ በኋላ ነው በጣም ኦልሞስት ኦል ወደ ሰፊ ሱስ ጥልቀት ውስጥ የገባሁት ማለት ነው። ከዩኒቨርሲቲ ወጣ በራስ ገንዘብ ማግኘት ስጀምር ማለት ነው። ኦልሞስት ኮ እንደዛ ከሆነ በጣም ይሄ የልጅነት እና ይሄ ወጣትነት አፍላ ምንላት እድሜ አለች አይደለ? እነሱን ያሳለፍኩ አንተ በሱስ ውስጥ ነበር ማለት ነው። አዎ። ፍጼ እንግዲህ የልጅነት ከልጅነት ጀምሮ የሱስ ህይወት ውስጥ ነው መቼም ብዙ ነገር ያጋጥማል አይደለ? በጣም ጣላት ሊሆን ይችላል። ህይወትን እስከማሳጣት ምን ይችላል እኔ አሁን ካንተ አንድ የሰማሁት ነገር የሆነ ጊዜ ላይ ከሆነ ሰው ጋር ከኔ ቢጤ ጋር ተጣልተክ የሆነ የገጠመ ነገር አለና እስቲ እሱ ነው እሱ ነገር እንዴት ነው ፈኒ ነው በጣም ያ ያንተም በጣም ሱስ ነበርኩ ኦልሞስት ኦል ከኮሮና ታይም አልፎ ብዙ ጊዜ ገዳም መላለስ ነበርና ሱስ ውስጥ እያለ ሆኝ እና እወጣለሁ ገባለሁ ሶ በጣም የዛን ቀን ጫት ቃምኩኝ በጣም ከዛ በኋላ ሱስ ውስጥ እያለ ሆኝ ምን አረግ ነበር መሰለሽ በገንዘብ ሲኖር የተሻለ መጠጥ ተጫለሽ ገንዘብ ከሌለ ደግሞ አነስተኛ ዋጋ ያላቸው መጠጦች ላይክ እንደ አረቄ ጂን ምናምን ማለት ነው ሶ እኔ አረቄ ነበር የዛን የጠጣሁት ማለት ነው ጂን ነው የጠጣሁትና የዛን ጊዜ ሲጋራ ቁሜ ነበር ግን ጫቱን በጣም ቁሜ ነበር ሶ ያንን ከጠጣው በኋላ ለሊት ላይ ነው ሌላ መጠጥ ቤት ያው ማከስከዝ ምናምን ይባላል ሱሱ ህይወት ውስጥ ይያልሽ እና እሱን ድጋሚ ደግሞ ሌላ መጠጥ ቤት ሄጄ እሱን ጠጥቼ ከዛ በኋላ ያው ስካር ኦቨር ሲሆን አታቂውምና ያረኩተና ነው ያላቀም ያው የተነገረኝ ነው ማለት በቃ የሆነ የኔ ቤት እዚህ ድንጋይ እዚህ ታሯሩጥ ነው ያገኛነ ነው ያሉኝ እንግዲህ አንተ ነው ታሯሩጣ አ መጀመሪያ እንደዛ ነው ያሉኝ እሺ በመቀጠል ግን እኔ ጧት ላይ ቤት ሳየው ሰውነቴ ያው ቆስሏል ያው ሌላ አላስፈላጊ ሰጣ ገበው እስከብተን ነበር ማለት ነው አንተ ምንም የምታውቀው ነገር የለም እኔ ያው ስካር እንደዚህ ነው የሚያደርገውና በቃ እንደዛ ነው ሀፕን የሆነው ስታዩ ግን ያን ቁስል ምናምን ስታዩ ምንድነው የሚሰማክ
ምን ተሰማይ መሰለሽ? እኔ ሁልጊዜ እርግጠኛ ነኝ። እኔ በምን እርግጠኛ ነኝ? እንደምወጣ ሁልጊዜ እርግጠኛ ነኝ። ከእንደዚህ አይነት ህይወት ማለት ነው በጣም እርግጠኛ ነኝ። ይሄ መወደው ባህሪዬም ይሄ ነው። ለምን እርግጠኛ ሆናለሁ? ሁልጊዜ ገዳም ስሄድ በቃ ሁሌ እርግጠኛ ሆናለሁ። ቤተክርስቲያን ስሄድ ወይ አንድ ገዳም ስሄድ የሆነ ነገር አግኝቼ ከዚህ ህይወት ቶታሊ እንደምወጣ እርግጠኛ ስለምሆን ማሰቦ የነበረው ምንድነው ትንሽ ይውጣልኝና በቃ ገዳም እሄዳለሁ እንደዚህማ አይቀጥልም ብዬ ነው ሳስብ የነበረው። ሶ መተማመኛ ስላለኝ የሆነ አትሊስት ቤተክርስቲያን አለሽ ገባሽ? አትሊስት የሆነ የምትደበቂበት ገዳም አለ፣ ነፃ የምትሆኝበት፣ አይምሮሽ ሰላም የምታገኝበት። ሶ እሱን አስብ ስለነበረ ራሴን ጭንቀት ውስጥ አልከተውም ነበር። ግን ምንድነው ለመወሰን ትንሽ ቸገር ነበር ማለት ነው፣ መቼ ልሂድ አልሂድ የሚለውን ነገር ዛት ወይ እንጂ ውስጥ መቼ ይሁን መቼ ባይታወቅም ግን እንደምትወጣ እርግጠኛ ነበር። ይሄ ራሱ በጣም ትልቅ ነገር ነው፣ ተስፋ ነበረ ማለት ነው። አሁን ብዙዎቻችን ተስፋ በማጣታችን ምክንያት ብዙ ነገር ውስጥ እንገባለን። የሆነ ነገር የመውጣት እንኳን እንደዚህ ግልጽ የሆነ መንገድ እንኳን እያለን በቃ እኔ ተስፋ እኮ የለኝም ብለን ከዛ ነገር እንርቃለን። ግን ምንድነው መረዳት ያለብን፣ እንደኔ ያረዳት ቤተክርስቲያን ሁሌም ቢሆን የሕክምና ቦታ ነች። የታመመ ሰው ነው አብዛኛውን ሰው እኮ ሁሌ ጸሎት ቦታ ራሱ ሲሄድ ሁሌ የሚያለቅስ ሰው ነው አብዛኛውን ጊዜ የምታየው። በቃ የታመመ ሰው ሂዶ ህመሙን የሚናገርበት ቦታ ነው። ፍፄ ሱስ ነበረበት፣ ከዛ ደግሞ የፍቅር ህይወትም ነበረበት። የፍቅር በራሱ ራሱን የቻለ ሱስ ነው ይመስለኛል። በጣም ኢትስ ሀርድ፣ በጣም ከባድ ነው ፍቅር ሲይዘ ታውቂያለሽ። ያው ማለት ጥያቄ ነው የጠየቀኝ ዛሬ። ያው ከባድ ነው ማለት ስታፈቅር ሁሉ ነገር ይቀየራል። አንተ ጋር ደግሞ ሲሆን በጣም ይከብድ ይመስለኛል፣ ምክንያቱም እዚህ ጋር ሱስ አለ፣ እዚህ ጋር ፍቅር አለ። እና እስቲ ስለ ፍቅር ህይወት እንዴት አስኬድካቸው? እሺ ያው የፍቅር ህይወት አላስኬድኩትም እኮ ማለት አላስኬድኩትም ስልሽ ሱስ ስለነበረብኝ እስከ መጨረሻው ሌቭል ድረስ አልሄድኩም። የሆነ ትዋደጃለሽ፣ ከዛ በኋላ ግን ሱሱ ይበልጥብሻል። ሶ ለሱሱ ስትይ ማጣት ያለብሽን ነገር በሙሉ ታጫለሽ ማለት ነው። ሶ መስዋዕት ከፍያለሁ፣ የምወደውን ሰው አጥቻለሁ። ያው በዚህ አጋጣሚ ያስቀየምኩት ካለ እንደውም በሱሱ አማካኝነት ጓደኛም ካለ ቤተሰብ፣ የሰፈር ልጆችም ፍቅረኛም እንደዚሁ ሁሉንም ይቅርታ ማለት እፈልጋለሁ። ቢኮዝ ሱስ በቃ ብዙ ነገር ያሳጣሻል። እውነት ከፍቅር ሱስ ይበልጥ ነበር ማለት ነው። አሁን ማለት ብዙዎቻችን ለፍቅር አንዳንድ ታሪኮችንም ስቶሪዎችንም እናያለን። ፐርሰናሊ ደግሞ በሰውም ህይወት እናያለን። አሁንም ማቀው አለ እስከ መጨረሻው ድረስ ለፍቅራቸው ስሉ የሚታገሉ ሰዎች አሉ፣ ሁሉ ነገራቸው የሚተው እና አንተ ጋር ግን ከፍቅሩ ይልቅ ሱሱ በልጦ ነበር ማለት ነው። ለፍቅር ስትል ሱሱን ለምንቱ ትንሽ አልሞከርክም? ኦኬ፣ እንዴት ተፈጠረ መሰለሽ? እውነት ለመናገር በተለያዩ የእድሜ ደረጃዎች ላይ ጓደኞች ነበሩኝ። ጓደኞች ነበሩኝ ሚንስ ሌላ ግንኙነት ሳይሆን እንዲሁ ጓደኝነት ማለት ነው። እና የመጨረሻ የነበረችው ጓደኛዬ እንደወጣ በጣም አግዛኛለች። አግዛኛለች ማለት በጣም ራሴን እንድጠይቅ ብዙ አይነት መልእክቶች ትነግረኝ ነበር። ምን ማለት ነው? እኔም በጣም ወዳት ስለነበር ማለት ነው። ያው እናትህ አታሳዝንህም ወይ ትለኛለች። ሁል መጠጥ ቤት ድረስ ትመጣና ታገኘኛለች። እሷ አጠጣም ነበርና ለእኔ ስትል ማቆም የለብህም ለራስህ ስትል ነው። አይ ነው ለራሴ ስል ማቆም እንዳለብኝ። ግን አንዳንዴን ከዛ ህይወት ጋር አታችመን ሲኖርሽ ሌላ መውጫ ቀዳዳ ያለ አይመስልሽም። ሶ እኔ አንቺን ካገኘው ሁሉ ነገር እተዋለሁ ነበር ምላትና እንደ አጋጣሚ ሆኖ ግን ምክንያት ሆነኝ፣ አትሊስት ቶታሊ እንድወጣ ምክንያት ሆኖኛል ማለት ነው። ባለውለታ ክንሽ ማለት እግዚአብሔር ይስጣት። ያው መንገዱ ሆናኝ ያለች ግን እውነት ለመናገር ግን ቶታሊ ለራሴና ለራሴ ስል ብቻ ነው የወሰንኩት ማለት ነው። እንኳንም ለራስና ለራስ
ሀሳብ ስትለው ስንክ ምክንያቱም አሁን ለሰው ብለ ወይም ለሷ ብለ ብትለወጥ ኖሮ ያን ሰው ካጠገብ ስታጣ መለስ እዛ ነገር ውስጥ የመግባት እድሉ በጣም ሰፊ ነበር የሚሆነው። ግን ለራስ ብለ ራሴን መለወጥ አለብኝ ብለ ስትወጣ ግን አንድና አንድ ለራስ ብቻ ብለ ነው እስከ መጨረሻው ጥግ ድረስም ትለወጣለ ማለት ነው። ፍጼ ከዚህ ሁሉ ነገር እንዴት ወጣ? ምንድን ነው ምክንያቱ? የመውጣቱ ምክንያት ምክንያቱ ምን መሰለሽ? ይህ ሁሉ ኢየሱስ ህይወት ውስጥ ሳለው ምን አደርጋለሁ መሰለሽ? ወንድም አለኝ፣ የካሚካኤል ቤተክርስቲያን የሚያስተምር ወንድም አለኝ። ዘሚካኤል ወይም ሚኪያስ ይባላል። እና እሱ በተደጋጋሚ የሚያዘወትርባት ገዳም አለች። እዛ ገዳም መሄድ ሁሌ ይጎተጉተኝ ነበር። እና የሆነ ጊዜ በጣም አምርር ሱሱ ሲበረታብኝ ውሰደኝ አልኩት ማለት ነው። ሶ ያኔ ያየኋት ገዳም ባህታ ማርያም ጮቢ ትባላለች የመጀመሪያ ጊዜ። እና እዛ ከሄድኩ በኋላ በቃ ህይወት ሌላ አዲስ ህይወት ሰው መኖር እንደሚችል ተረዳሁኝ ማለት ነው። ያተች ነው በተደጋጋሚ ገዳም እንድሄድ ያደረገኝና በተደጋጋሚ እገባለሁ እወጣለሁ፣ እገባለሁ እወጣለሁ። ብዙ ፕሮሰስ አለው ግን ተስፋ አልቆረጥኩም። ያኔ ገዳም ስገባ ምን አነበብኩኝ? ተግባራዊ ክርስትና የሚል መጽሐፍ አነበብኩ ማለት ነው። የአቡነ ሽኖዳ ዲያቆን ሄኖክ ኃይሌ የተረጎመው ማለት ነው። እሱ ደግሞ እውነት ክርስትናን ዲቴል ያብራራልናል በተግባር መኖር እንዳለብንና ከዛም አንግል ይመስለኛል። ጫት ቤት ሆነ የጻድቃኔ ማርያምን ስም ትሰማ ነበር? አንድ ጊዜ እንደዚሁ በጣም ጫት እየተቃመ ነው እና ጫት ተቅመው ደግሞ መጠጥ ላይ እንደዚህ ይወራል እና ጫትም እየተቃመ ስናወራው ሲወራ ይሰማል። እና እኔ ህይወቴን ጻድቃኔ ማርያም የሆነ ጊዜ ለውጣው ነበር ሲል አንድ ጓደኛ ይሰማሁኝ እና እንዲሁ ሰምቼው ቁጭ ብያለሁ። ለካስ ያ ነገር በተደጋጋሚ አእምሮ ላይ ይመጣል እና ያን ታይም እኔ በጣም የደበረኝና ህይወት ያስጠላኝ ሰዓት ነበረ። ጠየኩትኝ ከሆነ ደቂቃዎች በኋላ ምንድን ነበር ያልከው ቅድም ምናምን ብዬ ጠየኩት። አስረዳኝ ማለት ነው። ጻድቃኔ ማርያም ከዛ በፊት ሄጄ አላውቅም ነበር። ከዛ በቃ እኔ ቶታሊ ወሰንኩኝ በውስጤ ማለት ነው። እንደዛ ነው የተፈጠረው። ጻድቃኔ ማርያም ሄድክ? ሂደስ ምን አደረግ? እዛ ብለን ነው እዛ ቆይተን ወይስ ደርሶ መልስ ነበር የመጣው? ጻድቃኔ ማርያም የሆነ ጊዜ ሄጄ ተመለስኩኝ። ሄጄ ተመለስኩኝ ሚንስ ኮሮና የገባ ታይም ነው። ሄጄ ልክ ሎክዳውን ከተሞች ሊዘጉ ነው ምናምን የተባለ ታይም አለ አይደል? የዛን ታይም ደርሼ ተመለስኩኝ። አሪፍ ጊዜን ያሳለፍኩት እውነት ለመናገር። ከዛ ግን ማለት ነው ሱባኤ ያው እንደ ሱባኤ ነገር ማለት ነው። እና ከዛ ግን ተመልሼ መጥቼ ያው ድጋሚ ሱስ ውስጥ ነው የገባሁት። ከጻድቃኔ እዛ ተቀመጠ ተጠምቀ መተ እንደገና ሱስ ውስጥ ኒያስ እንዴት? ያው ማለት አሁን እንደውም መልእክት ብዬ ያመጣሁት ዛሬ ምን መሰለሽ አሉ እኔም ከሚያገኙኝ ከሚደውሉልኝም ሰዎች ምንድን ነው እኔ አቃተኝ እንዴት አንተ ቻልክ ነው። እና ደግሞ ትገቢያለሽ ትወጫለሽ። አይ ነው ማንም ሰው የሆነ ጸበል ይሄድና ደግሞ ሊገባ ይችላል መልሶ ሱሱስ ማለት ነው። ግን እንደዛ ሲያደርግ በቃ እኔማ አልወጣም ብሎ ነው የሚያስበው። እኔም ሳረግ የነበረው ምንድን ነው አንዴ እገባለሁ አንዴ እወጣለሁ፣ ግን ተስፋ አልቆረጥኩም። እንደዚህ ሲያደርጉ ወጣቶች ምንድን ነው አንድ ጊዜ ጸበል ደርሳችሁ ወይም እንደዚህ አይነት መንፈሳዊ ጉዞ ደርሳችሁ ስትመጡ ቶታሊ በአንዴ ይቆማል ማለት አይደለም። እግዚአብሔር ከፈቀደ ሊቆም ይችላል፣ ግን የራሳችንም ጥረት በተደጋጋሚ በምናረገው ጥረት ነው። እና ያው ልማድ የሚመጣው ተደጋጋሚ በምታረጊው ባህሪ ነው። ሶ አንድ ጊዜ ባህሪያችን አይሆንም ይሄ መንፈሳዊ ቦታ መሄድ፣ ባህሪያችን ስናረገው እንለወጣለን ማለት ነው። ሶ እኔ ድጋሚ ወጥቼ ስገባበት ያው ድጋሚ እንደሚሄድ ነው ውስጥ የሚነግረኝ። ሶ ድጋሚ ከሆነ ጊዜ በኋላ ድጋሚ ሄድኩኝ ማለት ነው። ይሄ ከሰውየው ጋር ያ ነገር ሀፕን ከሆነ ወደ ጻድቃኔ ነው። ኦኬ፣ ከጻድቃኔ መተ ነበር ያ ነገር ሀፕን ያደረገው የዛን ጊዜ እንደዚህ ነው።
ተመልካቾቻችን እንግዲህ ከፍጽ ጋር ደስ የሚል ቆይታ ያደረግን ነው። ከዛ በኋላ ያለውም ህይወት እንዴት ነው? አሁን ላይ ያለው እንዴት ነው? ለወጣቱ ደግሞ ምን አይነት መልእክት አለው የሚለውን ካፍታ ደቂቃ በኋላ ስንመለስ የምንመለከተው ይሆናል። ቆይታችሁ ከኛ ጋር እየተመለከታችሁ ያላችሁት ኢቲአርቲ ሚዲያ ላይ የወጣቶችን ህይወት የሚዳስስ ዝግጅታችን ነው። እኔ ከዚህ ህይወት ነው የወጣሁት፣ ለወጣቱ አስተማሪ ህይወት አለኝ፣ እናንተ ሚዲያ ላይ መቅረብ ፈልጋለሁ የምትሉ ተመልካቾቻችን ከስር በምናስቀምጥላችሁ ስልክ ቁጥር እየደወላችሁ እኛ ጋር መታችሁ የህይወት ታሪካችሁን ማካፈል ትችላላችሁ ማለት ነው። ቆይታችሁ ከኛ ጋር ይሁን። እንግዲህ ፍጼ ጻድቃን ሄደ መጀመሪያ ከእንደገና መቶ ሶስት ውስጥ ገባ። ሙሉ ለሙሉ ሱስ የሚባል ነገር ትቶ ወጥቶ አሁን እዚህ ጋር ቁጭ ብሎ ማየው ፍጼ መቼ ነው የመጣው? ከአራት ዓመት በፊት አሁን ቶታሊ ያው ሱሱን እረስቸዋለሁ። እንግዲህ ለብዙዎችም መለወጥ እግዚአብሔር እኔ ላይ እየሰራ ነው ብዬ አስባለሁ። እያገዝኩ ነው ወጣቶችንም ማለት ነው። እና ከአራት ዓመት በፊት ነው የመጨረሻ ሲጋራም ጫትም። በምን አጋጣሚ እንደው እንዴት ነው እርግፍ አድርገህ ልትተው የቻልከው? ምክንያቱም ቅድም ጻድቃኔ ሄደ ተመልሰ ገብተህበታል። ሶ አሁን ሙሉ ለሙሉ ልትተው የቻልከው? ኦኬ፣ የመጨረሻ ጊዜ ጻድቃኔ ሄድኩ ጊዜ ነው ይሄ የሆነው ማለት ነው። በዛ መሀል ግን ምን አደርጋለሁ፣ አንዴ ባህታ ሄዳለሁ፣ አንዴ የተለያዩ ገዳማት ሄዳለሁ፣ መንፈሳዊ ጉዞዎችም ሲኖሩ ማለት ነው። ሶ የመጨረሻ ጊዜ ጻድቃኔ ሄድኩ ጊዜ ምን ተፈጠረ? በሶስተኛው ቀን ነው እና ያገኘኋቸው ሰዎች እንደዚሁ አስቸጋሪ ህይወት ላይ የነበሩ ልጆች ነበሩ፣ እንዳጋጣሚ ማለት ነው። እና በሶስተኛው ቀን አንድ ልጅ ውጭ ምግብ በልተን እንምጣ አይነት ነገር ተባለ። እዛ ስትሆኚ ደግሞ ምን ታደርጊያለሽ? ወይ በሶ ነው ወይም ቆሎ ነው፣ ያው እንጀራ ምናምን አትበይም። እና ውጭ ወተን እንምጣ፣ መውጣት ይቻላል ከግቢ እና ወተን ምግብ ለመብላት ስንወጣ ያው በመሀል ግን አቃጨለብኝ። እኔ በቃ ሱሱ ማለት ነው። ቀጥታ ወደ ከተማ ነው የሄድኩትኝ፣ እሱን ከሱ ተለይቼ ማለት ነው። ከዚያ የሆነች አንዲት ቦታ ተቀመጥኩኝ፣ ተደብቄ ቢራ አዘዝኩ፣ ሲጋራ ገዛሁኝ። በቃ ሲጋራ በጣም አጨስኩኝ ማለት ነው። የመጨረሻ ያጨስኩትኝ የዛን ጊዜ ነው። እና የተሰማኝ ስሜት ምንድን ነው ስመለስ? በጣም የሀፍረት ስሜት ነው የተሰማኝ። ልክ በቃ አዳም በገነት ዕፀ በለሷ እንደበላ የተሰማው ስሜት አይነት ነገር አለ አይደል? እና በጣም ሀፍረት ስሜት ተሰማኝ። የሆነ ከማን እግዚአብሔርን እኮ መደበቅ አይቻልም፣ ገባሽ? እና በቃ ከማንም መደበቅ እንደሌለብኝ መውጣት እንዳለብኝ ወሰንኩት። ቶታሊ ወደ ዋሻ ገባሁኝ፣ ወደ ግቢ ተመልሼ ማለት ነው። ለረዥም ሰዓት ነው የጸሎት መጽሐፎችን ይዤ ገባው፣ ሳለቅስ ስለምናት የነበረው እመቤቴን ማለት ነው። እና በጣም እውነት በቃ ከልብ የመነጨ እንትን ነው፣ የሆነ ነገር እርግፍ አድርጎ ሲወጣልኝ ነው ስሜት ነው የተሰማኝ። እና ከዛ በኋላ ብዙ ሙከራዎች አድርጌያለሁ ለማድረግ፣ ግን እመቤቴ ነች እንግዲህ የረዳችኝ እንዳልገባበት ደግሜ ማለት ነው። የራሴም ጠንካራ ጎን እንዳለ ሆኖ ማለት እግዚአብሔር ይመስገን እንግዲህ አሁን ኦልሞስት አራት ዓመት ሆነኛል ማለት ነው። የአንተም ጥንካሬ በጣም ወሳኝነት አለ። ምክንያቱም እግዚአብሔር ነጻ ፈቃድ ነው የሰጠንና አንተ ስታግዘው፣ አንተም የራስን ጥረት ስታሳየው፣ እግዚአብሔር ደግሞ በበለጠ አንተ ላይ ይሰራል። ቅድም ለብዙዎቹ ትምህርት እየሆንኩ ነው ብልሃል እና እንደው በዚህ ከዚህ ጋር ተያይዞ የምትሰራው ስራ አለ ወጣቶች ላይ? እውነት ለመናገር አሁን ቶታሊ መግባት ያሰብነው በዩቲዩብ ቻናላችን ነው፣ በጣም መምጣት ያሰብነው። ግን በሳምንት አንድ ቀን የማማከር አገልግሎት እየሰጠን ነው፣ ክፍያም የለውም። ጊዜ ያዘጋጀ ነው ቢሮ አለን ማለት ነው። ሶ እዛ እየመጡ ወጣቶች እኛ ጋር ልምዳችንን እያካፈልን ነው፣ ከኖርን ህይወት ይሄ ይሻላል፣ ይሄ ይበጃቸዋል እያለን ልምድ እያካፈል ነው። እኛ ከማንም ተችለን ሳይሆን የኖር ነው ካሳለፍ ነው ልምድ እያካፈል ነው ማለት ነው። ማንኛውም ሱስ ውስጥ የተጠቃ ወይም ይሄን እርዳታ የሚፈልግ ሰው እናንተ ጋር መቶ መታከም ወይም የምክር አገልግሎት ማግኘት ይችላል ማለት ነው። አዎ፣ የማማከር አገልግሎት እንግዲህ ፍጼ፣ በጣም ደስ የሚል ታሪክ ነው የነገርከኝ። እውነት ምንድነው የተረዳሁት? ከምንም ውስጥ እግዚአብሔር ያውጣል፣ ብቻ ፍላጎት፣ ተስፋ ለመቁረጥ እምነት ይኖረን እንጂ
ከየትኛውም ነገር ውስጥ እግዚአብሔር እንደሚያስወጣን እኛ ክርስቲያኖች ደግሞ ባለሙሉ ተስፋ ነን ይደረግልናል። እንደው በመጨረሻ ግን ካንተ ህይወት አንስተ ተነስተ ለወጣቶች የምትለው መልእክት ካለ? ኦኬ ለወጣቶች ምን እላለሁ መሰለሽ? ቢቻል እንደዚህ አይነት ህይወት ውስጥ ያልገቡ ወጣቶች ካሉ ባይገቡ። ምክንያቱም ጊዜ ደስታ ነው ሊሰጠን ይችላል። እነተኛ ደስታ ያለው ደግሞ በመንፈሳዊ ህይወታችን ሞር ጠንካራ ስንሆን ነው። እግዚአብሔርም ሊረዳን ሊያግዘንም ይችላል ሞር መንፈሳዊ ህይወታችን ላይ ሞር ፎከስ እናረግ ነው። እንደዚህ አይነት ህይወት ውስጥ ገብተው ደግሞ ተቸግረናል ለሚሉ ወጣቶች ምንድነው ያለኝ መልእክት? መውጣት ይቻላል 100% እኔ መስክር ነኝ። ምክንያቱም እኔ አሁን እንዳወራሁት ቀላል አይደለም። በጣም መጥፎ በጣም ራስን የመጥላት ስሜቶች ውስጥ የገባሁባቸው ጊዜዎች ነበሩ። ከሱስ አንድ ወጣት ለመውጣት ሲሞክር ሰይጣን የምር ሲፈትነው ምን ያደርጋል መሰለሽ? ብቻኛ እንደሆንሽ ይነግርሻል። ከሱሰኛ ጓደኛ ውጪ ሌላ ጓደኛ እንደሌለሽ ሊነግርሽ ይፈልጋል። እንደማትፈልጊ እንደማትጠቅሚ እንደማትረቢ አይነት ሰው አርጎ ሊያሳስብሽ ይችላል። እነዚህ አይነት ስሜቶች ደግሞ ቶታሊ ስህተት ናቸው። እንደዚህ አይነት ስሜቶች ከመጡብን እኛ በጸሎት መንፈሳዊ ፓርታችን በማጠንከር ነው እናሸንፈው። እና ሱሰኛ ሊቸገር ይችላል ብዬ ማስበው መውጣቱ አይደለም፣ ደግሞ ሊገባ እነዚህ አይነት ስሜቶች ስለሚመጡ ነው። ስለዚህ ይቻላል። ያው ሞር ደግሞ እኛ በዩቲዩብ ቻናላችን በጣም ለመምጣት ነው በዚህ ሁኔታ ያሰብነው። እና አንድ መልእክት ደግሞ አለኝ። ሱስ ሲባል አራት አይነት ስቴጅ አሉት። እኛ አሁን ከፋይንድ አውት ካረግ ነው ማለት ነው አራት አይነት ስቴጅ አሉ ሲባል፣ አንደኛ ሱስ ለመግባት የሚያስብ ወጣት አለ። ሱስ ውስጥ ነኝ ብሎ የማያስብ ወጣት አለ። ሱስ ውስጥ ሆኖ ግን ሱስ ውስጥ ነኝ ብሎ የማያስብ ማለት ነው። እንደነዚህ አይነት ሀሳብ ያላቸው ወጣቶች ደግሞ ምንድን ነው ዲፕሊ ሱሱን እንዲወዱት ከዛ ሱስ እንዳይላቀቁ ይሄ ሀሳብ ይይዛቸዋል ማለት ነው። ሶስተኛ ደግሞ ጥልቅ ሱስ ውስጥ ያሉ ግን ከዛ ሱስ ውስጥ ተዋደው መውጣትም እንዳለባቸው እያወቁ ግን የማይወጡ አሉ። በጣም ደግሞ ለመውጣትም ጥረት የሚያደርጉ አሉ ማለት ነው፣ ከዛ ሱስ ውስጥ ማለት ነው። ስለዚህ እነዚህ ሱሶች ሁሉም አይነት ስቴጆች ያሉ ወጣቶች አሉ። ሁሉም አይነት ስቴጆች ላይ ያሉ ወጣቶች የኔ ካንተ የባሰ ነው የኔ ካንተ ያነሰ ነው የሚባል ነገር የለም። ሁሉም መውጣት ይችላል። መንፈሳዊ ኢምፓርት ማጠንከር ይችላል። ይከብዳል? አዎ ይከብዳል። ስሩ ፕሮሰስ ግን ሁሉ ነገር በእግዚአብሔር ቸርነት ወደ ጥሩ ነገር ይመጣል ብዬ አስባለሁ። ፍጼ በጣም ደስ የሚል መልእክትና በተለይ የሱሱን ፓርት የገለጽክባት አራት አይነት ሱስ አለ። በጣም ብዙዎቹ የሚፈልጉት መስማት የሚፈልጉትና የሚያስተውሉት ነገር ነው ብዬ ተስፋ አደርጋለሁ። ፍጼ እንግዲህ በጣም አመሰግናለሁ። ከብዙ ስራ ላይ ተነስተ ነው ዛሬ እዚህ የመጣሁና በዛ ላይም ጥሩ መልእክት ነው ያስተላለፍከው። በተለይ ይቺ የሱሷ አራት በአራት የተከፋፈለችዋ ሁሉም ሰው ራሱን በተለይ እንደዚህ አይነት ነገር ውስጥ ያለ ሰው ራሱን እንዲያይ ይረዳል ብዬ አስባለሁ። ከቅድም ጀምሮ በዩቲዩብ ቻናላችን ልንመጣ ነው ብለኸኛል እና የዩቲዩብ ቻናላችሁ ምንድን ነው? እሺ ዩቲዩብ ቻናላችን በማለዳ ዩቲዩብ ቻናል ይባላል። በማለዳ ተከፍቷል? አዎ ተከፍቷል። ኦልሞስት ከ3200 በላይ ሰብስክራይበር አላቸው። እና ወጣቱን ኢኒሼት ለማድረግ ወጣቱ ላይ ለመስራት ኑ ዘመን ኗጅ በሚል መልእክት መተናል። በማለዳ ነው ያልከኝ? በማለዳ የስ። ተመልካቾቻችን እንግዲህ በማለዳ የተሰኘውን ዩቲዩብ ቻናል እየገባችሁ ሰብስክራይብ አድርጉ። ምክንያቱም እንደ ፍጽ ያሉ ወጣቶች ህይወታቸው እንዲቀየርላችሁ የምትፈልጉ ወጣቶች ወይም ደግሞ የወጣቶችን የህይወት ታሪክ ሱስ ውስጥ የነበሩ የወጣቶችን የህይወት ታሪክ ማየት ማዳመጥ ከእነሱ መማር የምትፈልጉ ከሆነ እንግዲህ ፍጽ ነግሮናል። በማለዳ ዩቲዩብ ቻናል ሰብስክራይብን አድርጎ ዛሬ እኔ ከፍጽ ጋር የነበረኝ ቆይታ ይሄን ይመስላል። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልኝ።